ሰላም ሰላም ጠና ውድ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን እንዴት ቆያችሁን ለቃል ስፖርት አዲስ ከሆናችሁ ሰብስክራይብ እንዲሁም እስከ ፕሮግራማችን ፍጻሜ ከእኛ ጋር ስትቆዩ የላይክ ምልክቷን መጫን እንዳትረሱ እንደተለመደው አጫጭር ስፖርታዊ ዘገባዎችን ይዘንላችኋል ዓለም አቀፍ መረጃዎችን እንመለከታለን በቆይታችን አርሰናልና ማንቸስተር ዩናይትድን የተመለከቱ በርከት ያሉ መረጃዎችን ይዘናል እንደተለመደው ታሪክን ቁጥራዊ መረጃዎችን በስፋት እንመለከታለን እስከ ፍጻሜው መልካም ቆይታ ተመኘን ቀዳሚ ያደረግንላችሁ ማንቸስተር ሲቲን ነው የማንቸስተር ሲቲ የመሃል ሜዳ ተጫዋች ኬቨን ደብሮይና የቡድን አጋሩ አርሊንግ ሃላንድ በርካታ ጎሎችን ማስቆጠር እንደሚችል ተናግሯል የቡድን አጋሩ ያሞገሰው ደብሮይና ሃላንድ በሚያስገርም ሁኔታ ግቦችን የማስቆጠር ሱስ አለበት እስካሁን በእግር ኳስ ህይወቱ ወደ 200 ግቦችን አስቆጥሯል አሁን ባለበት ዝግጁነትና ግብ አስቆጣሪነት ከቀጠለ ከቀጠለ 600 ወይም 700 ና መቶ ግቦችን በእግር ኳስ ዘመኑ ማስቆጠር ይችላል ሲል ደብሮይና ተናግረዋል አርሰናል ቤትንሂድ አዲስ ተጫዋች ለማስፈረም እንፈልጋለን ብለዋል ማይክል አርቴታ የፕሪምየር ሊጉ መሪዎች አርሰናል ዋና አሰልጣኝ ማይክል አርቴታ በጥር የተጫዋቾች ዝውውር መስኮት ወደ ቡንናቸው አዲስ ተጫዋች ለማምጣት እንደሚፈልጉ ገልጸዋል እንደ አሰልጣኙ አስተያየት በዝውውር መስኮቱ መጀመሪያ ላይ ተጫዋቾች ማስፈረም እንፈልጋለን የምናስፈርማቸውም ተጫዋቾች ቡድንን ያግዛሉና ያሻሽላሉ ብለን ያመንባቸውን ነው ሲሉ አርቴታ ተናግረዋል አርሰናል ቤት በርከት ያሉ ጉዳቶች እንዳሉ ይታወቃል ጋብርኤል ሱስ የፊት መስመር አጥቂያቸው በተለይም በፈጠራው ረገድ አርሰናልን በጣም ያገዙ ተጫዋች ጉዳት ላይ ነው እንደ ቶማስ ፓርቲ ያሉ መሀል ሜዳ ላይ ተጫዋቾቻቸው ደግሞ በርከት ያለ ጊዜ ጉዳትን እያስተናገዱ ሜዳ ላይ ከማይገኙት ናቸውና ማይክል አርቴታ በተለይ መሀል ሜዳውና የፊት መስመሩን ማጠናከር ይፈልጋሉ ለዛም እንግዲህ በጥር የተጫዋቾች ዝውውር መስኮት ነቃ ለተሳትፎ እንደሚኖራቸውና ቡድናቸውን የሚያግዙ ተጫዋቾችን ወደ ቡድኑ ማምጣት እንደሚፈልጉ ኦርሰን ቬንገር ተናግረዋል ጥቂት ቀናት ብቻ ቀርቶታል የዝውውር መስኮቱ ሊከፈት አርሰናልን ቀዳሚ ሆኑ ልናገኘው እንችላለን በዚህ የዝውውር መስኮት ጌርክን ክሎፕ ከጨዋታ ቀድመ ጋዜጣዊ መግለጫ ላይ አርጀንቲናን የተመለከተ አሴት ሰጥተዋል ለአርጀንቲና እንኳን ደስ ያላችሁ ማለት እንፈልጋለሁ ከሰማኒያ ደቂቃ በኋላ በህይወት የካየዋቸው የፍጻሜ ጨዋታዎች ሁሉ ምርጡ ነበር ሲሉ ተናግረዋል የርገን ክሎፕ ለእነሱ በጣም ደስተኛ ነኝ ምክንያቱም ረጅም ዓመታት የጠበቁት ዋንጫ ነው በእኔ ህይወት ዘመን የምንጊዜም ምርጡ ተጫዋች የምለው ሜሲ በዚህ ዕድሜው እንደዛ ሲጫወት ማየት ደግሞ እጅግ በጣም አስደሳች ነበር ሲሉ የርገን ክሎፕ አስተያየታቸውን ሰጥተዋል የእንግሊዝ ፕሪምየር ሊግ ካስቶም ቪላ ሊቨርፑል በቀጣ ስርጭት ቃል ስፖርት ላይ የእንግሊዝ ፕሪምየር ሊግን የማሸነፍ እድል ያላቸውን ክለቦች ዋን ፉትቦል ይዟቸው ወጥቷል ውድ ቤተሰቦቻችን እናንተ የዘንድሮን የእንግሊዝ ፕሪምየር ሊግ ማን ቀዳሚ ሆኖ ይጨርሳል ብላችሁ ትገምታላችሁ ዋን ፉትቦል የተሰኘው መጽሔት ዛሬ ይዞት በወጣው መረጃ መሰረት ማንቸስተር ሲቲ 53 ፐርሰንት የማሸነፍ ንጻሬን ይዟል ሊጉን ቀዳሚ ሆኖ እየመራው ያለው አርሰናል ደግሞ 36% ብቻ ነው የሰጠው ሊቨርፑል 3% ማንቸስተር ዩናይትድ ኒውካስል እና ቶተንሃም 22 2% ተሰጥቷቸዋል ቸልሲ ጭራሹኑ ዋንጫውን ሊያነሳ የሚችልበት እድል የለም ነው ያለው ምን ያህል ትስማማላችሁ በተለይም ማንቸስተር ሲቲ እና አርሰናል ላይ ያላችሁን አስቴት አጋሩን ዋን ፉትቦል ማንቸስተር ሲቲ ነው ቅድሚያውን የሰጠው አርሰናል በአምስት ነጥብ ሊጉን እየመራው ይገኛል እና በዚህ ረገድ ምን ያህል ታምኑበት አላችሁ ኮመንት አስቀምጡልን ቁጥራዊ መረጃ እንመልከት ዊልፍሬድ ዝሃ እናገኛለን ዊልፍሬድ ዝሃ በአንድ ወቅት በተለይም በማንቸስተር ዩናይትድ እና በአርሰናል ይፈለግ ነበር በተለይም አርሰናሎች ፔፔን ከማስፈረማቸው በፊት ዊልፍሬድ ዝሃን ለማስፈረም ሞክረው ነበር በተለይም የዋጋ ውድነቱ ነው ይህን ተጫዋች እንዳያስፈርሙት ያረጋቸው በእንግሊዝ ድሪብል በማድረግ በጣም የሚታወቀው ተጫዋች ነው የቀድሞ የማይንሰር ዩናይትድም ተጫዋች ነበር ማይንሰሮችም የዚህ ተጫዋች ፈላጊ ነበሩ ክሪስታል ፓላሶች ለዝውውር ያቀረቡት ዋጋ ነበረ በሰአቱ ተጫዋቹ እዛው ክሪስታል ፓላስ እንዲቆይ ያደረገው እሱን የተመለከተ ቁጥራዊ መረጃ እናደርሳችሁ ዊልፍሪድ ዛሀ ለክሪስታል ፓላስ በዘንድሮ የውድድር ዘመን ማለትም በአለም አንጫስኪ ይቋረድ ስድስት ግቦችን ሁለት አሲስትና በየጨዋታው ደግሞ ሁለት ነጥብ ሰባት የጎል ሙከሮችን በጨዋታው 1.2 ቁልፍ ጥብብሎችን ማድረግ ይችላል ዊልፍሬድ ዛሃ በ2023 ከኮንትራት ነፃ ይሆናል አርሰናል እና ቸልሲ አይቮሪ ኮስታ እንኮኮ ይፈልጋሉ ተብሏል ተጫዋቹ እንግዲህ ከዛ 100 ሚሊየን በላይ ነበር የተገመተው ከዛ ዋጋው አሁን በ 223 ነፃ ይሆናልና ምናልባትም የተመኙት አርሰናሎች ተጫዋቹን የግላቸው ለማድረግ 223 ን መጠበቅ ይኖርባቸዋል ያኔም ነፃ ይሆናል ሪያል መድሪድ የወደፊቱን ቡድን በጣም በሚገርም ሁኔታ እየገነባው ይገኛል አብዛኞቹ ተጫዋቾቹ ከ25 ዓመት በታች ናቸው በሚቀጥሉት ሁለትና ሶስት ዓመታት በደንብ በደንብ ሪያል ማድሪድን መግለጽ የሚችሉ ተጫዋቾች ስብስብ ያለው ቡድን ሆኗል ዕድሜያቸውና ተጫዋቾቹ እንመልከት እንደ ኤንድሪክ ያለ የ16 ዓመት ታዳጊ ተጫዋች ማስፈረም ችለዋል ካማቪንጋ 20 ዓመቱ ነው ሮድሪጎ 21 ቪኒሽስ ጁኒየር 22 ቹአሚኒ 22 ሚሊታዎ 24 ቫልቬርዴ 24 ዓመቱ ነው ና በሚቀጥሉ ጥቂት ዓመታት ሪያል ማድሪድ እነኝን ኮኮቦች ለረጅም ጊዜ መጠቀም በመቻሉ ምክንያት በጣም ሊነግስ የሚችለው ክለብ ሊሆን ይችላል በወጣቶች በጣም ከመገንባቱ አንጻር ሊዮኔል አንድሬስ ሜሲ በዓለም ዋንጫ የፍጻሜ ጨዋታ ላይ ያደረጋትን ጫማ በ119 ሚሊዮን ዩሮ ሸጧታል እንግዲህ ይህንን 119 ሚሊዮን ዩሮ ግን ለአምስት ህመምተኛ ህክምና እንደሚውል ሊዮኔል አንድሬስ ሜሲ ተናግሯል። አንድ ባልሀብት ሀብት ነው እንግዲህ ይህንን የፍጻሜ ጨዋታ ላይ ሜሲ ሁለት ግቦችን ያስቆጠረባትን ጫማ መግዛት የቻለው ለበጎ አድራጎትም እንደሚውል ተገልጿዋል ፕሪምየር ሊጉ እንደሚታወቀው ተጀምሯል በቶትናሃምና በብሬንፎርድ ጨዋታ ተጀምሯል ታዲያ ከጨዋታው በፊት የፕሪምየር ሊጉ ከአንድ ሳምንት ረፍት በኋላ መመለሱ አላስደስተኝም ብለዋል የቶትናም አለቃ ጣሊያናዊ አንቶኒዮ ኮንቴ በዛሬው መርሃ ግብርም በአለሟንጫው የፍጻሜ ተፋላሚ የነበሩትን ሮሜሮ እና ሁጎሎሪስን እንደማይጠቀሙ ሲገልጹ ሃሪኬን እና ኢቫን ፐርሲች የመሳሰሉ በአለሟንጫ ላይ የነበሩ ተጫዋቾቻቸውን ያሰልፋሉ ነገር ግን የአለሟንጫን ለተጫወቱ ተጫዋቾች ረፍት መስጠት የማይቻል ነገር ነው ውድድሩ ላይ ባልነበሩና ለአራት ሳምንት ያህል አብረውኝ በነበሩ ተጫዋቾች እንቀጥላለን ከዓለም ዋንጫው በኋላ አንድ ሳምንት ብቻ ነው ተጫዋቾች ያረፉት እውነት ለመናገር በዚህ ደሰኛ አርለውም ብለዋል እንግሊዛዊው አጥቂ ኤዲኒኬታ በጋብርኤል የሱስ ጉዳት ምክንያት እንግዲህ ቦታውን ማግኘቱ ይታወቃል እሱን አስመልክቶ ያሉ መረጃዎች እንመልከት እንግሊዛዊ አጥቂ ኤዲኒኬታ በጋብርኤል መጎዳ ምክንያት ክፍት የሚሆኑን የአርሰናል አጥቂ ስፍራ ለመድፈን ዝግጁ መሆኑን ስፔና የመድፈኞቹ አሰልጣኝ ማይክል አርቴታ ሀሳባቸውን ሰጥተዋል አርቴታ ከቀን ወደ ቀን በኒኬታ ላይ ያለው እምነት እየጨመረ መምጣቱንም ተናግሯል ብራዚሉ አጥቂ ገብርኤል ሱስ በጉልበት ጉዳት ምክንያት የቀዶ ጥገና መያደረጉን ተከትሎ ለሶስት ወራት ከሜዳ መራቆ የሚታወስ ነው የአስት ዓመቱ ኒኬታ በቅርቡ የአምስት ዓመት ኮንትራቱን ማራዘሚያ መፈረሙ የሚታወስ ሲሆን ባለፈው ውድድር ዘመን ከነበሩ የመጨረሻ ሰባት ጨዋታዎች አመስጎሎቹን ከመረብ ጋር ማገናኘት ችሎም ነበር ኤሪክሰን የተመለከተ ጉዳይ ኒ ማንቸስተር ዩናይትድ ቤት ሄደን የማንቸስተር ዩናይትድ ተጫዋች ለዋንጫ መፋለም እንደሚገባቸው አሳስበዋል ቀያይ ሰይጣኑ ባሳለፍነው ሳምንት አጋማሽ በካራቦካ ፓራተኛ ዙር በኦልትራፎርድ የሻምፒዮንሺፑን ተሳታፊ የቪንሰንት ኮምፓኒን በርን ላይ አሰናግደ ሁለት ለዜሮ ማሸነፍ ሩ ፍጻሜ መቀላቀላቸውን ይታወሳል የቴንሃግ ቡድን በኤሮፕ ሊግ እና በኤፌ ካፕ ተሳታፊ እንደሆኑ ይታወቃል ዩናይትድ ለመጨረሻ ጊዜ ዋንጫ ዋንጫንስ የውድድር ዘመኑ ያጠናቀቀው በ2016-17 የውድድር ዘመን እንደሆነ ይታወሳል ይህንን ማስመልክቶ የማንቸስተር ዩናይትድ እና የዴንማርከው ተጫዋች አማካይ ተጫዋች ኤሪክሰን ለቡድን አጋሩ ለዋንጫ መፋለም አለብን በዚህ ዓመት ብለዋል ሮናልዶን እና ጣይብ ሄርዶጋን የቱርኩን ፕሬዚዳንት የተመለከተ ጉዳይ ነይ የቱርኩ ፕሬዚዳንት ራሲብ ጣይብ ኤርዶጋን ፖርቹጋል በአለም ዋንጫው የሮናልዶን ብቃት መጠቀም አለመቻላቸውን በሰጡት አስቴት ተናግረዋል የሮናልዶን አቅም አባክነዋል በማለት ንግግራቸውን የጀመሩት ኤርዶዋን አያይዞም እንደ ሮናልዶ ያለ ተጫዋችን ጨዋታው ሊያበቃ 30 ደቂቃ ሲቀሩት ማስገባት በእኔ እይታ የፖለቲካ ተጽዕኖ ያለው ነው ሲል ብስጭታቸውን ገልጸዋል ፕሬዚዳንቱ በማጠቃላይ ንግግራቸው እንዳሰሙትም ከሆነ እንደሚደርሱኝ መረጃዎች መሰረ ሮናልዶ ወደ ሳውድ አረቢያ እያቀናል ሲሉ ተናግረዋል የሮናልዶ ጉዳይ አሁን የቱርኩን ፕሬዝዳንት እስከ ማነጋገር ደረጃ ደርሷል የዓለም ኮኮቡ ክርስቲያኖ ሮናልዶ ባላንዶርን አምስት ጊዜ በማንቸስተር በቀጥሎም ደግሞ በሪያል ማድሪድ ከዛም በዩቬንቱስ ተመልሶ በማሪ በማንቸስተር ዩናይትድ የጥሩ የሚባሉ ጊዜያትን ማሳለፉ ይታወቃል አምስት ጊዜ ባላንዶርን ቻምፒዮንስ ሊግን የእንግሊዝ ፕሮሜግ የስፔን የጣሊያንንም ዋንጫዎች ማሸነፍ ችሏልና ይህ ውድ ተጫዋች ፖርቹጋል በትክክል አልተጠቀመችውም ሲሉ ጣቢ ኤርዶዋን አስተያየታቸው ምናልባትም ግን የእሳቸው አስተያየት ሮናልዶን ወደ ቱርክ እንዲያመራ ለመሳብም ይሆናል እየተባለ ነው ይታወቃል እንግዲህ ዩቬንቱስን የተቀላቀለበት ምክንያት ያቺን የመቀስምት ግብ ዩቬንቱስ ላይ በሪያል ማድሪድ መለያ ሲያስቆጥር የዩቬንቱስ ደጋፊዎች ቆሞ ነበር ለክርስቲያን ሮናልዶ ያጨበጨቡለት ከዛም ከሪያል ማድሪድ ጋር በገባው ሰጣ ገባ ምክንያት ክለቡን ሲለቅ ጁቬንቱሶች ነበረ የተቀበሉት እሱም ወደ ጁቬንቱስ ለሜዳ ላመታም እንደዛ ስለተቀበሉት አሁን ደግሞ ኤርዶጋንን ጁቬንቱስ ደጋፊዎች የሰሩትን አይነት የማሞገስ ስራ ሮናልዶን እየሰሩ ነው ምናልባትም እንግዲህ ይህን ተጫዋች የቱርክ ሊግ ተጫዋች ለማድረግም ሀሳብ ሳይኖራቸው እንደማይቀር ነው እየተዘገበ የሚገኘው አንድ ተጫዋች እንመልከት ከሷ በፊት ግን ብዙ ተጫዋቾች በጊዜ ነው ከእግር ኳስ አለም የአቋም መውረድ ይታይባቸዋል በተለይም ከ35 ዓመት በኋላ እግር ኳስን ያቆማሉ ላብነት ያክል በ37 ዓመታቸው ፔሌ ጡረ ተወጥቷል ማራዶና ጡረ ተወጥቷል ሮናልዶ እንዲሁም ዚዳን በ37 ዓመታቸው ነኚ ከዛም ዝላታን ኢብራሂሞቪች በ41 ዓመቱ አሁንም ከአውሮፓ አምስቱ ከፍተኛ ሊግ በሆነው በአንዱ እየተጫወተ ነው በጣሊያን ሴሬስ ሚላን ለብሶ ይተጫዋች ፓሪስ ሰን ጀርሜን ዩቬንቱስ ኢንተር ማንቸስተር ዩናይትድ አሜሪካ ሜዶ ተጫውቶ ነበረ በጣም በጣም በከፍተኛ የብቃት ደረጃ የሚጫወት ተጫዋች ነው ባርሴሎና መጫወቱ እናስታውሳለን ይህ ተጫዋች እግር ኳስን ሲያቆም በሱ ላይ ምርመራ ሊያደረግ የሚፈልግ የህክምና ቡድን እንዳለም በቅርብ ጊዜ ፋሞኑ ይታወቃል የአካል ጥንካሬው እጅግ በጣም አነጋጋሪ ነው ሊዮኔል ሜሲን የተመለከተ ሌላ መረጃ እናደርሳችሁ ሮቤርት ሎዋንዶስኪ ጡረታ ከመውጣቴ በፊት ከሊዮኔል ሜሲ ጋር መጫወት እፈልጋለሁ ብሏል ሁለቱ በአለም ዋንጫው ፖላንድ አርጀንቲናን ወክለው በካታር አለም መገናኘታቸው ይታወሳል በጨዋታውም ላይ አርጀንቲና አሸንፋ ነበር በምድቡ ሌላ ሌላ መረጃ እናደርሳችሁ የቀድሞ የስሚላን ና የብራዚል ብሔራዊ ቡድን ድንቅ ተጫዋች የነበረው ካካ በይፋ የአሰልጣኝነት ሰርተፍኬቱን ተቀብለዋል የ207 የባል አሸናፊው በአሰልጣኝነት ለመጀመሪያ ጊዜም ተዘጋጅተዋል በባላንዶር ታሪክ ከተመዘገቡ አይረሴ ተጫዋቾች እጅግ እጅግ በጣም ብዙዎች የሚያደንቁ ተጫዋች ነው አሁን ደግሞ በአሰልጣኝነቱ ምን ሊያሳየን ይችላል በቅርቡ ወደ ስራ ሲቀላቀል እንመለከተዋለን ታሪክ እንመልከት ልክ በዛሬዋ ቀን በ 5 በፈረንጆች አቆጣጠር ዩናይትዶች 7 ሚሊየን ሮ አውጥተው ኒማኒያ ቪዲችን አስፈረሙ በማንቸስተር ቆይተው ፕሪሚየር ሊግን አንስቷል በተለይም አምስት ፕሪሚየር ሊግ ካፕን ሶስቴ የዓለም ክለብ ዋንጫን አንድ ጊዜ ቻምፒዮንስ ሊግን ደግሞ አንድ ጊዜ ማንሳት የቻለ አይረሲ የማንቸስተር ዩናይትድ ተጫዋች ነው ቪዲችን ከፈርኒናንድ ጋር አጣምሮት አሌክስ ፈርጉሰን ይጠቀሙበት ነበር ደሙን ሰጥቶ የሚጫወት የማንቸስተር ዩናይትድ ተከላካይ ይሉታል በሜዳ ላይ ብዙ ጊዜ የሚደመውም ተጫዋች እሱ ነበር ብዙዎች የማንቸስተር ደጋፊዎች ያስታውሱታል በጣም ነው የሚፋለመው ጀብደኛ ነው በማንቸስተር ቤት ከማይረሱ በጣም ድንቅ ድንቅ የተከላካይ ስፍራ ተጫዋቾች አንዱ ነው አምስት ፕሪምየር ሊግ ሶስት ሊግ ካፕ አንድ የዓለም ክለብ ዋንጫና አንድ ቻምፒዮንስ ሊግን ከቀያዮቹ ጋር ማሳካችሏል እዛ ማንቸስተርን የተመለከተ ጉዳይ ስናይ የማንቸስተር ዩናይትድ ደጋፊዎች በኢትዮጵያ ለአስረኛ ዙር የደም ልገሳ ፕሮግራም አድርገዋል እንግዲህ ብዙ ጊዜ ደጋፊዎች እርስ በርስ መበሻሸቅ ነበረ ያለው ነገር ግን የማንቸስተር ዩናይትድ ደጋፊዎች ደም ለግሰዋል ሌላኛው ደም የለገሱት የባርሴሎና ደጋፊዎች በኢትዮጵያ ነው ቃል ስፖርትም ይህን ለምታደርጉ የሁሉም ቡድን ደጋፊዎች ልዩ አክብሮት ነው ያለው ሮናልዶ ለኔማር የማበረታቻ ቃላት አትልኳል ብራዚላዊ የፓሪሰን ጀርሜን ተጫዋች ኔማር ጁኒየር የካታር ዓለም ዋንጫ ምናልባት የመጨረሻ ሊሆን ይችላል ማለቱን ተከትሎ ሮናልዶ ኒውስ ናዛሪዮ ዴሌማ ውሳኔው ትክክል እንዳልሆነ ተናግሯል ሮናልዶ ኒውስ ናዛሪዮ ዴሌማ የ30 ዓመቱ የብሔራዊ ቡድኑ ኮኮብ ኔማር ጁኒየር በክለቡ ገና ብዙ ነገር ማምጣት እንደሚችል እና። ብሔራዊ ቡድኑ ብዙ ነገር ሊጠቀም እንደሚችል ተናግሯል በእርግጥ አዝኗል ግን ገና ወጣት ነው እሱና በሚቀጥለው አለም ዋንጫ ቡድኑ ብራዚል ሊረዳ ይችላል በአለም ዋንጫው ላይም በቀላሉ መጫወት ይችላል የክሮሻ ጨዋታ ላይ እሱ በከፍተኛ ብቃ ሲጫወት ነበርና ወደፊት የቡድኑ አስፈላጊ ተጫዋች ሆኖ ይቀጥላል በማለት የዓለም ዋንጫ ከሴሌሴዎቹ ጋር ማሸነፍ የቻለው ሮናልዲኒዮ ሊዩስ ናዛሪዮ ዴሌማ ለኔማር ምክሩን ለግሶታል ቁጥራይ መረጃ እንመልከት በዘንድሪ ውድድር ዘመን በፕሪምየር ሊጉ የአርሰናልን ከፍተኛ ግብ አስቆጣሪዎች እንመልከት ማርቲን ኦዲጋር 6 ጋብርኤል ሱስ 5 ጋብርኤል ማርቲኔ 5 ቡካዮ ሳካ 4 ግራኒት ዣካ 3 መድፈኞቹ ብራዚሉን አጥቂ በጉዳት ምክንያት አያገኙትም ውድ የቃል ስፖርት ዩቲብ ቻናል ቤተሰቦቻችን የእንግሊዝ ፕሪምሪግ ተጀምሯል ሊቨርፑል ካስቶንቪላ እንዲሁም ደግሞ አርሰናል ከዌስትሃም ያደረጉትን ጨዋታ በቃል ስፖርት ላይ ነው የምትከታተሉት የትም እንዳትሄዱ ሰብስክራይብ እና ላይክ ሼር ማድረግ እንዳትረሱ ፕሪምየር ሊጉ ስለጀመረ በቀጥታ ስርጭት እናስመለክታችኋለን በነገራችን ላይ አርሰናል ና ዌስትሃም ባረጉት ያለፉት አምስት ጨዋታዎች አርሰናል አራቱን አሸንፎ በአንዷቻን የወጡት ይህ ለአርሰናል ትልቅ ነው ይህም ጨዋታ እንግዲህ ዛሬ ጠበቃል ቃል ስፖርት ቻናል እንደተለመደው ጨዋታውን በቀጥታ ያስመለክታችኋል እንዳትተኙ ዛሬ መተኛት የለም ከቃል ስፖርት ጋር የእንግሊዝ የቦክሲንግ ዴይ ጨዋታዎችን ወደ እናንተ እናደርሳለን ቦክሲንግ ትንሽ ነገር ለበላችሁ ስለ ቦክሲንግ ደይ ቦክሲንግ የሚባልበት ምክንያት ዋናው የገና ወቅት ነው በዚህ ሰዓት በትንሽ ሳጥን በምትመስል ነገር ስጦታ ይሰጣጣሉና ፈረንጆቹ ለገና እግር ኳሱ ደግሞ በዚህ ሰዓት ለውድ ተመልካቾቹ የእንግሊዝ ፕሪምየር ሊግ ኳስን ያስኮመኩማቸዋል ለዛም እንግሊዞች ቦክሲንግ ደ ይሉታል በገና ዋዜማ የሚሰጠን ስጦታ እንደማለት ነው በርከት ያሉ ጨዋታዎች በቦክሲንግ ደይ ይደረጋሉ ተጫዋቾች ግን ይህን ነገር ይቃወሙታል በተለይም ደግሞ ከዓለም ዋንጫን የመጡት ፕላስ በጥቂት ቀናት ውስጥ በርከት ያሉ ጨዋታዎችን ያደርጋሉና ተጫዋቾች ሮቦት አደሉም ስለሆነም ቦክሲንግ ደ ሊቀር ይገባል እየተባለ ግዞች ይማጎቱበታል የእንግሊዝ ፕሪሚየር ሊግ ብቻ ነው የጀመረው ሌሎቹ ሊጎች ሁለት ሳምንት አርፈው ነው የሚመለሱት በተለይም ቡንደስ ሊጋው በጣም የረፍት ጊዜ ተሰጥቷቸዋል ፕሪሚየር ሊጉ ግን ጀምሯል ሁሉም መረጃዎች ፕሪሚየር ሊጉን የተመለከቱ ዕለት ዕለት ይደርሷቸዋል የቀጣ ስርጭትም አለ ከዚው ቃል ስፖርት ዩቲዩብ ቻናል ላይ የትም ሳትሄዱ እዚሁ መከታተል ትችላላችሁ ጨዋታዎቹን ላይፍ ስንገባ ስቱዲዮ እንዲደርሳችሁ የደውል መለከቷን መጫን እንዳትረሱ ላይ አበረታቱን ሀሳብ አስተያየት ካላችሁ ደግሞ የቃል ስፖርት የኮመንት መስጫ ላይ ማስቀመጥ ትችላላችሁ ቃል ስፖርት ዕለታዊ ዜናን የቀጥታ ስርጭት ከየስታዲየሞቹ የሚያስኮመኩማችሁ ይሆናል ከእኛ ጋር የነበራችሁትን ከልብ መሰገንኩኝ የሊቨርፑል ካስቶም ቪላ አርሰናል ና ዌስትሃም ጨዋታን በቃል ስፖርት ዩትዩብ ቻናል እንድትከታተሉ ጋብዘናል የማንቸስተር ዩናይትድም ጨዋታ ይቀጥላል የትም ሳትሄዱ እኛው ላይ መከታተል ትችላላችሁ ስፖርታዊ ዜናዎቹን ግን እዚህ ጋር ብቅተን በቀጣ ስርጭት ነው የምንገናኘው በቀጣይ በቀጥታ ስርጭት ስንመለስ ሁለት ሰዓት ጀምሮ ሊቨርፑል ከአስቶን አምስት ሰዓት በኢትዮጵያ ሰዓት አቆጣጠር ዌስትሃም ዩናይትድ ከአርሰናል ይጫወታሉ መልካም ትድል ለምትደግፉት በቀጥታ ደግሞ መከታተል ከፈለጋችሁ ጨዋታዎቹ ሰዓት ሲደርሱ ቃል ስፖርት ብላችሁ ሰርቻልኩ እንዲሁም ጨዋታው ላይፍ ሲንገባ ደግሞ እንዲደርሳቸው የደብሎ መለከታት ተጫኑ ስፖርታዊ እወጃ ፕሮግራማችን በዚያ በቃ ከእኔ ጋር የነበራችሁትን በሙሉ ከለባ መሰገንኩ ባባይ